ካንተ ወዴት ሄዳለው? ካንተ ወደ ማን ሄዳለው? ካንተ ወዴት ሄዳለው? ካንተ ወደ ማን ሄዳለው? ኢየሱስ ይወት ኢየሱስ ይወቴ ናደረ በአንተ መሞት ሰው ሆኛለሁ ከጥላ በታች አርፌ ፍቅርን ቀምሼዋለሁ ካንተ ወዴት ሄዳለሁ ካንተ ወደ ማን ሄዳለሁ ካንተ ኢየሱስ ይወቴ ናደረ በአንተ መሞት ሰው ሆኛለሁ ከጥላ በታች አርፌ ፍቅርን ቀምሼዋለሁ ካንተ ወዴት ሄዳለሁ ካንተ ወደ ማን ሄዳለሁ ካንተ ካንተ ወዴት
ከጥላብ ታች አርፌ ፍቅርን ቀምሼዋለሁ ኢየሱስ ይወት ከጥላብ ታች አርፌ ፍቅርን ቀምሼዋለሁ። እልልታ ጭብጨባ እስቲ አምጡለት ለጌታ ሃሌሉያ። በማደሪያዎች መካከል ቆሜ አመልክሃለሁ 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 በማደሪያዎች መካከል ቆሜ ያላነሰ ያላጥረ ከላይ ከላይ ያልሆነ ለኔ ፍቅር ለኢየሱስ አለ ምስጋና የነፍሴ አለኝ ምስጋና ከነፍሴ አለኝ ምስጋና አለኝ ምስጋና ከነፍሴ አለኝ ምስጋና ከነፍሴ አለኝ ምስጋና ላድርጌ ቻልኩትን ጥሜን ባይቆርጥልኝ ባያረካም ውስጤን ትላንት አሁን ደግመዋለሁ መተኪያ የለህም እኔ ወድሃለሁ ለፍቅሬ ለፍቅሬ መግለጫ ላድርጌ ቻልኩትን ጥሜን ባይቆርጥልኝ ባያረካም ትላንትም ብያለው አሁን ደግመዋለው መተኪያ የለህም እኔ ወድሃለው ተመስገን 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 ኢየሱሴ ድገሙት እንደገና ሌላ ሌላ የለኝም
ኢየሱስ ተመስገን በልዑሉ አምላክ መጠጊያ መኖሬ ሁሉም በሚችለው ጥላ ውስጥ ማደሬ ይሄ ካላስ መካኝ የሱ ያስመካኛል መታመኛዬ ነው ከንፋስ ጥሎኛል በአጠገቤ ሺ በቀኜ ማስር ሺ እየበተነልኝ ሆኛለው ድል ነሽ ይሄ ካላስ መካኝ የቱ ያስመካኛል መታመኛዬ ነው ከንፋስ ጥሎኛል በአጠገቤ ሺ በቀኜ ማስር ሺ እየበተነልኝ ሆኛለው ድል ነሽ እንወድሃለን መንፈስ ቅዱስ እንወድሃለን የነጠፈው ሸለቆ ምን I'm telling you.
ምስጋና ለጌታም ጡለት ሃሌሉያ እሱ ትልቅ ነው አሜን ሃሌሉያ ሃሌሉያ ሌላ ነገር ተገሽ ብትለኝ ጠብቃለሁ እስኪ ሆንልኝ ገና ባዬ ለከ በለውናው ነው ለማደር ቸኮለብኝ ልቤ ላገኝ እንዴት በኢየሱስ ለያዝ ናፍቆቴ ነው ሁላም ሮቴ አንተን ማየት ፍትጉጉቴ ቸኮለብኝ ልቤ ላገኝ እንዴት በኢየሱስ ለያዝ ናፍቆቴ ነው ሁላም ሮቴ አንተን ማየት ፍትጉጉቴ ሌላ ነገር ታገሽ ብትለኝ ጠብቃለሁ እስኪ ሆንልኝ ገና አባቴ ለክብር ነገር በልውናው ለማደር ቸኮለብኝ ልቤ ሊያገኝ እንዴት በኢየሱስ ለያዘ ናፍቆቴ ነው የሁላም ሮቴ አንተን ማየት ፍትጉጉቴ ቸኮለብኝ ልቤ ሊያገኝ እንዴት በኢየሱስ ለያዝ ናፍቆቴ ነው የሁላም ሮቴ አንተን ማየት ፍትጉጉቴ ኢየሱሴ ክብር ጉጉቴ አንተን ማየት ፍትጉጉቴ ኢየሱሴ ክብር ጉጉቴ አንተን ማየት ኢየሱሴ አይኔ በርቶ አንዴልህ ኢየሱሴ ውስጤ ራበ እስከምነካ ኢየሱሴን ያልችልም መኖር ካለዚያ ኢየሱስ በሌለበት ክብር ለውና ኢየሱስ አይኔ በርቶ አንድልህ ኢየሱስ ውስጤ ራበ እስከምነካ ኢየሱስ እኔ ያልችልም መኖር ካለዚያ ኢየሱስ በሌለበት ክብር ቸኮለብኝ ልቤ ሊያገኝ እንዴት በኢየሱስ ለያዘ ናፍቆቴ ነው የሁላም ሮቴ አንተን ማየት ወይኔ ሃሌሉያ ቸኮለብኝ ልቤ ሊያገኝ እንዴት በኢየሱስ ለያዘ ናፍቆቴ ነው የሁላም ሮቴ አንተን ማየት ኢየሱሴ ክብር ጉጉቴ አንተን ማየት ፍትጉጉቴ አባቤ ክብር ጉጉቴ ሃሌሉያ የጭንቅነው ስጠራ ውዴ የውስጤን ምጥቃላት ሰብስቤ ቢነግርልኝ የልቤን ጩኸት የ
የጥማቴን የርሃብልክ እስከ መቼ እንዲሁ በልማድ ያሰለቻል ሲደገም ትናንት ብዙ ክብር ብዙ ልውና አዲስነት የማለዳ እስከ መቼ እንዲሁ በልማድ ያሰለቻል ሲደገም ትናንት ብዙ ክብር ብዙ ልውና አዲስነት በየማለዳ ሃሌሉያ ስቲልል ታጭብጨባ አምጡ ለጌታ ሃሌሉያ የጌታ ጸጋ ይብዛላችሁ ውድ የዩቲዩብ ቻናላችን ቤተሰቦች ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁኝ ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮሜንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚያ አጋጣሚ ጥሪ እናቀርባለሁ እግዚአብሔር ይባርካችሁ ጸጋ ይብዛላችሁ